ሰላም እንዴት ናችሁ? ውድ የቻናላችን ቤተሰቦች ዛሬ በዚህ ቪዲዮ የግድ ማወቅ ያለባችሁን ዘመዶቻችሁን እናያለን። እስከ መጨረሻው ተከታተሉኝ። ፊያንስ እጮኛ፣ ብራይድ ሙሽሪት ሴቷ፣ ብራይድ ግሩም ሙሽራ ወንዱ፣ ፊያንስ እጮኛ፣ ብራይድ ሙሽሪት ሴቷ፣ ብራይድ ግሩም ደግሞ ሙሽራ ወንዱ ማለት ነው። ስለዚህ የግድ እነዚህን ማወቅ አለባችሁ። እጮኛ ሙሽሪትና ሙሽራን ማወቅ አለባችሁ። ሳን ኢንላው አማች ወይም የልጅ ባል ሳን ኢንላው ይባላል በእንግሊዝኛ። ዳውተር ኢንላው ምራት ወይም የልጅ ምስት ዳውተር ኢንላው ይባላል በእንግሊዝኛ። ሳን ኢንላው አማች ወይም የልጅ ባል፣ ዳውተር ኢንላው ደግሞ ምራት ወይም የልጅ ምስት ዳውተር ኢንላው ትባላለች በእንግሊዝኛ። ሲስተር ኢንላው የባል ወይም የምስት እህት፣ ሲስተር ኢንላው የባል ወይም የምስት እህት ወይም የወንድም ምስት ሲስተር ኢንላው ትባላለች በእንግሊዝኛ። ሲስተር ኢንላው የወንድም ምስት። ብራዘር ኢንላው የምስት ወይም የባል ወንድም፣ ብራዘር ኢንላው የምስት ወይም የባል ወንድም በእንግሊዝኛ ብራዘር ኢንላው ይባላል፣ የምስት ወይም የባል ወንድም። ፋዘር ኢንላው አማት፣ ፋዘር ኢንላው አማት፣ አማት በእንግሊዝኛ ፋዘር ኢንላው ይባላል። ኒፒው የእህት ወይም የወንድም ወንድ ልጅ ኒፒው ይባላል። ኒስ ደግሞ የእህት ወይም የወንድም ሴት ልጅ ወንድ ሲሆን ልጁ ወንድ ሲሆን ኒፒው ይባላል። ሴት ስትሆን ደግሞ ኒስ ይባላል ማለት ነው። ኒፒው የእህት ወይም የወንድም ወንድ ልጅ፣ ኒስ የእህት ወይም የወንድም ሴት ልጅ። ግራንድ ፋዘር የወንድ አያት፣ ግራንድ ፋዘር የወንድ አያት። ግራንድ ማዘር የሴት አያት። ግራንድ ፓረንት ሲሆን ደግሞ ቅድመ አያት ለማለት ነው። ቅድመ አያት ግራንድ ፓረንትስ ይባላል። ግራንድ ፋዘር ደግሞ የወንድ አያት፣ ግራንድ ማዘር የሴት አያት ለማለት ነው። ብራዘር እና ሲስተር፣ ብራዘር እና ብራዘር በእንግሊዝኛ ሲብሊንግስ ይባላሉ። የአንድ አባት ወይም የእናት ልጆች ለማለት ነው። ወንድማማቾች ወይም እህትማማቾች የምንለው ተመሳሳይ ጾታ ሊሆኑ ይችላሉ፣ ተቃራኒ ጾታ ሊኖራቸው ይችላል። ብቻ በእንግሊዝኛ ሲብሊንግስ ይባላሉ የአንድ አባት ወይም የአንድ እናት ልጆች ከሆኑ። ሃስባንድ ባል፣ ዋይፍ ደግሞ ምስት። ሃስባንድ ባል፣ ዋይፍ ምስት የሚለውን ትርጉም ይሰጣል። ሃስባንድ ባል፣ ዋይፍ ደግሞ ሚስት። ያንት አክስት፣ አንክል አጎት፣ ያንት አክስት አንክል ደግሞ አጎት ይባላል። ብራዘር ወንድም፣ ሲስተር እህት፣ ብራዘር ወንድም፣ ሲስተር እህት። ዳውተር ሴት ልጅ ወንድ ልጅ ሲሆን ደግሞ ሳን ይባላል። ወንድ ልጅ ሳን፣ ዳውተር ሴት ልጅ፣ ሳን ወንድ ልጅ፣ ዳውተር ሴት ልጅ። እንግዲህ ቤተሰቦች ይህን ቪዲዮ ከወደዱት ላይክ ያድርጉ። በሌላ ቪዲዮ እስክንገናኝ ድረስ መልካም ጊዜ